ሁለተኛው ቻናሌ ዲሞኔታይዝ ነው ቪዲዮውን ሳጠፋው ይሄ ስራ ላይ ማውሉን አላወኩም ነበር ቻናል ገዛችሁ ማልገዛችሁም ቻናላችሁ የራሳችሁ ይሁን የማንም ይሁን ቪዲዮ ስታጠፉ ከዩቲዩብ ላይ ቪዲዮ ስታጠፉ ሞኔታይዙ ዲሞኔታይዝ ይሆናል ወይ ደግሞ ብር የሚሰራው ፓርት ይቆማል ማለት ነው ቅጣት ኮሜንት ጉላይነስ ይመጣባችኋል ግን ያ ሲመጣባችሁ በ3 ወር ውስጥ 3 ከተቀጣችሁ ቻናላችሁ ይዘጋል ማለት ነው ሰላም አለይኩም ወራህመቱላሂ ወበረካቱ ሰላም ጤና ይስጥልኝ ውድ የተከበራችሁ የረሻራፕ ዩቲዩብ ቻናል ቤተሰቦች በያላችሁበት ያላ ሰላምና ስለንጀልነት አይለያችሁ ያልኩ እንደተለመደው ዛሬም አንድ ቪዲዮ ምን ያናል ማለት ነው ያው ዛሬ እንኳን ለሱ ላይ ተመለከታችሁት ቻናሌ ዲሞኔታይዝ ሆኗል ይሄኛው ቻናል አይደለም ሁለተኛው ቻናሌ ዲሞኔታይዝ ሆኗል ያው ባለፈው የሰራሁት ቪዲዮ አለ እሱን ቪዲዮ ተመለከታችሁት ይመስለኛል ወይ ደግሞ ከዚህ ቀደም ያለ ቪዲዮ ለቀቁት አለ በዛ መሰረት ነው የጠፋው የኔ ቻናል ማለት ነው ምክንያቱም መጀመሪያ ሌሎች ስራዎች ነበር የምለቀበት ያው ትንሽ ወጣ ያሉ ነገሮች ነበር የሚሰራበትና አጠፋዋቸው እነዛን ቪዲዮዎች ማለት ነው ያው ቪዲዮውን ሳጠፋው ይሄ ስራ ላይ ማውሉን አላወኩም ነበር ወይ ደግሞ ባለፈው የሰራሁት ቪዲዮ ላይ ህጉን ጠቅሼላችኋለሁ ህጉ አሁን ለምሳሌ ከሰው ላይ ቻናል ስትገዙ እንዲሁም ደግሞ የራሳችሁም ቻናል ከሆነ ቪዲዮ ስታጠፉ ወቻውሪ ቀንሳለና ባለፈው ቪዲዮ ነግሬያችሁ ነበር ያላችሁ ልትኖር ይችላልላችሁ ቻናል ገዛችሁ ማልገዛችሁም ቻናላችሁ የራሳችሁ ይሁን የማንም ይሁን ቪዲዮ ስታጠፉ ከዩቲዩብ ላይ ቪዲዮ ስታጠፉ ወቻወር እየቀነሰ ነው ቪዲዮ ማለት ነው ብዙ ቪዲዮ ባጠፋችሁ ቁጥር እንደዛ ወቻወራችሁ እየቀነሰ ከ4000 እየቀነሰ ይመጣል ማለት ነው ከ4000 በላይ ከሆነ ግን ያው እየቀነሰው ብቻ ነው የሚመጣው ግን እና እኔ ደግሞ በፊት ማጥፋት ይችላልላችሁ የምትፈልጉትን ቪዲዮ ያክል በፊት ማጥፋት እንችላለን ግን በቅርብ ጊዜ አንስቶ ምንም ቪዲዮ ማጥፋት አንችልም ከዩቲዩብ ቻናላችን ነው እንዲሁም ደግሞ አንችልም ስላችሁ 4000 ሰዓቱ ወይ ደግሞ 4000 ወቻወሩ ድረስ ማጥፋት እንችላለን ከዛ በላይ ያለው ማጥፋት እንችላለን ግን ከዛ በታች ያለውን ሰዓት ካጠፋን ሞኔታይዙ ዲሞኔታይዝ ይሆናል ወይ ደግሞ ብር የሚሰራው ፓርት ይቆማል ማለት ነው እና እኔ ይሄን አላወኩም ነበር ያው ህጉ ገና ስራ ላይ ይውላል እንጂ ውሏል የሚለው ወሬ ያልሰማው ነበር ከዛ ጋባው እንዳለ ቪዲዮዎችን ወደ 100 ምናምን ቪዲዮዎች ነበሩ አጠፋዋቸው ሙሉ ባዶ ማለት ነው እንዳለ ጠፋውት ከዛ ቪዲዮ የራሴ ቪዲዮ መልቀቅ ጀመርኩኝ ከሁለት ቀን ከ3 ቀን በኋላ ስገባ ወቻውሩ 00 ይላል ወይ ደግሞ ሰዓቱ 00 ይላል ሰብስክራይቡ ግን እንዳለ ነው ማለት ነው እንግዲህ ያው ምንም ማድረግ አልችልም በሰዓቱ ለእናንተ ማላሳወቃችሁም ያው አብዛኞቻችሁ ላታዩት ይችላልላችሁ ይሄ ነገር ላሰሙትም ትችላላችሁ ግን ይሄ ነገር ዩቲዩብ ላይ ደግሞ የሚገራርሙ ቅጣቶች እየመጡ ነው ያው ለሱ ደግሞ ቪዲዮ ሰራላችኋለሁ በጣም ብዙ ቅጣት ነው ያለው ተቀጣላችሁ ማለት ቅጣት ኮሜንት ጉላይነስ ይመጣባችኋል ግን ያ ሲመጣባችሁ በ3 ወር ውስጥ 3 ከተቀጣችሁ ቻናላችሁ ይዘጋል ማለት ነው ግን በ3 ወር ውስጥ 2 ከተቀጣችሁ ቅጣቱን ከጨረሳችሁ በኋላ ተመለሳላችሁ ማለት ነው አሁን ለምሳሌ ለአንድ ኮሜንት ጋይድላይንስ 90 ቀን እንደዛ ላይቭ መግባት ቪዲዮ መልቀቅ ኮሚኒቲ ላይ ሼር ማድረግ የተለያዩ ቅጣቶችን ተቀጣላችሁ ማለት ነው እነዛን ቅጣቶች ግን ተጨርሱና ተመለሳላችሁ ማለት ነው በዚህም አንድ ነገር ልጠቁማችሁ አዲስ ቻናል የከፈታችሁ ዩቲዩብ ላይ ማለት ነው አዲስ ቻናል የከፈታችሁ ሰዎች ካላችሁ ሞኔታይዝ ልታደርጉ ስትሄዱ ወይ ደግሞ 1000 ሰብስክራይብ 4000 ወቻወሩን ከሞላችሁ በኋላ ቅጣት ካለባችሁ ያንን ቅጣት ጨርሳችሁ ነው አፕላይ ማድረግ ያለባችሁ ማለት ነው ቅጣት ካለባችሁ ማንኛውም ቅጣት ካለባችሁ አፕላይ ሚሊዮን እንዳትነኩ ቅጣቱ እስከሚያልቅላችሁ ጠብቁ ማለት ነው ኮሜንት ጋይድላይንስ ከመጣባችሁ ያ ቅጣት እስከሚያልቅ ወይ 3 ወሩ እስከሚያልቅ ድረስ ጠብቃችሁ ነው አፕላይ የምታደርጉት ማለት ነው እንዲሁም ደግሞ ሞኔታይዝ የተነሳባችሁ ሰዎች ካላችሁ ወይ ደግሞ ሪአፕላይ የጠየቃችሁ ሰዎች ካላችሁ እንደዚሁ ቅጣት ካለባችሁ ቅጣቱን ጨርሳችሁ ነው ሪአፕላይ የምታደርጉት ማለት ነው ይሄ ደግሞ አዲስ የመጣ ህግ ነው ማለት ነው ስለዚህ ዩቲዩብ ላይ ለመዝለቅ ወይ ደግሞ ዩቲዩብ ላይ ለማቆይ ደግሞ ግድ የዩቲዩብን ህግና ደንቦቹን ማክበር ይኖርብናል ማለት ነው ስለ ዩቲዩብ ማውራት ከጀመርን በጣም ብዙ ሰዓት እንፈጃለን ብዙ ደቂቃዎችን እንፈጃለን ማለት ነው ስለዚህ አጠር ያረኩ ቪዲዮዎችን ለመልቀቅ ሞክራለሁ ማለት ነው ብዙ ቅጣቶች አሉ ወይ ደግሞ ከፈለጋችሁ ደግሞ ቅጣቶቹን የት እንደምታገኙ ሊንኩን ከስራ አስቀምጥላችኋለሁ ገብታችሁ ትራንስሌት ያደርጋችሁ በትርጉም ወይ በአማርኛ በመትፈልጉት ቋንቋ ያስተርጉማችሁ ማንበብ ትችላላችሁ ቅጣቶቹን ማለት ነው እኔ ያው ምንም የሰራሁት ነገር የለም አብዛኞቹ የተቀጣውባቸው ቪዲዮ ማውረጃዎች ናቸው ቪዲዮ ዳውንሎድ ማድረጊያ ሶፍትዌሮች እና ዌብሳይቶች ናቸው የኮምፒውተር የስልክ ናቸው ማለት ነው በነዛ ነው የተቀጣውት ማለት ነው እና ቪዲዮዎችን በጊዜው ስለቃቸው ምንም አይነት ቅጣት አልመጣብኝም ነበር ግን ያው በአሁን ሰዓት ደግሞ እነዛ አፕሊኬሽኖች ወይ ደግሞ ሶፍትዌሮችም ሆኑ ዌብሳይቶቹ አድቨርታይዝ ስለሚያካትቱ ያው ገንዘብ ስለሚሰሩ የሚያስገባቸው ማስታወቂያዎች ወይ ደግሞ የሚካተቱት ማስታወቂያዎች የዩቲዩብን ህግ አይከተሉም ማለት ነው ስለዚህ በዛ ምክንያት ቪዲዮዎቹ ተነስተዋል ማለት ነው ኦልሞስት ወደ 50 30 40 አካባቢ ያለው ማለት ወደዛ አካባቢ ነው ቪዲዮ ያጠፋሁት ማለት ነው እና ያው ለጠይቃችሁ ልጆች የኮምፒውተር ቪዲዮ ዳውንሎድ ማድረጊያዎች ሶፍትዌሮች ማለት ነው የስልክም እንደዛው ቴሌግራም ላይ ጨንላችኋለሁ ማለት ነው ያው በዚህ ደግሞ ላሳያችሁ ቪዲዮዎቹንም ላሳያችሁ አልችልም ሊንኮቹንም ልለቅላችሁ አልችልም ማለት ነው ምክንያቱም
ይሄ ቻናል በየትኛውም ሰዓት ሊዘጉ ስለሚችሉ እነዛ ነገሮች ደግሜ መስራት አልፈልግም ማለት ነው። እዚህ ቻናል ልለቅላችሁ የምችለው ዩቲዩብ ነክ ነገሮችንና ስለ ሴፍቲዎች ስለ ኮምፒውተር ሴፍቲዎች እንዲሁም ደግሞ ስለ ስልክ አንዳንድ አፕሊኬሽኖች የምናየውናል ማለት ነው። ግን ቪዲዮ ማውረጃዎችን እና የመሳሰሉት ነገሮችን እዚህ ላይ አልጭንላችሁም ማለት ነው። ምንጭንላችሁ የት ነው? ቴሌግራም ቻናሌ ላይ ማስቀምጥላችሁናል። ከዛ ላይ ገብታችሁ ወይ ጠይቁኝ ወይ ደግሞ እዛ ላይ መለቅላችሁ ይሆናል ማለት ነው። ያው አሁንም እየለቀኩ ነው፣ ግን ያው ተጨማሪ ደግሞ መለቅ ይሆናል ማለት ነው። እና ወደ ነበርኩበት ልመለስና ቻናሌ እነዚህ ነገሮች ስለጣሰ ያው ቅጣት ላይ ነው ያሉት ማለት ነው። ያው ኦልሞስት ያው ቅጣቱን ያነሱልኝ ይመስለኛል። ግን እንደዛውም ሆኖ ሁለተኛው ቻናሌ ደግሞ መጀመሪያ በጠቀስኩላችሁ ርዕስ ዲሞኔታይዝ ሆናል ማለት ነው። ቻናሉን እየገባችሁ ሰብስክራይብ በማድረግ እንዲሁም ደግሞ የደወል ምልክቱን በመጫን ቪዲዮውን ሼር በማድረግ ኮሜንት በማድረግ እና ግን ቻናሌን ስትቀላቀሉ የዩቲዩብን ህግ ተከትላችሁ ሰብስክራይብ ታደርጉ ደስ ይለኛል። ህጉም ከ3 ደቂቃ በላይ በመመልከት ኮሜንታችሁን በማስፈር ላይክ በማድረግ ሰብስክራይብ በማድረግ የደወል ምልክቱን በመጫን ህጉን ማክበር እንችላለን ማለት ነው። እና ለምታደርጉልኝ ልጆች በጣም አመሰግናለሁኝ። እና ወሬ አላብዛ፣ በቀጣይ ቪዲዮዎች ከምንገናኝ ያለ ሰላምና እዝነት ቸርነት በእናንተ ላይ ይሁን ያልኩ ሰነበታችኋለሁ። መልካም ጊዜ ይሁንላችሁ።